አሪፍ ነበር እግዚአብሔር ይመስገን። ሜዳ ሲገባ ጎል አስቆጥራለሁ ብለ አስበ ነበር? ያው ሲገባ ከማስቆጠሩን በላይ ቡድኔን ለማገዝ ነው ሜዳ የምገባው። ያው በሂደት ያው ታስቆጥራለህ ወይ ታቀብላለህ ያ ነው የሆነው። ከጎል አስቆጣሪነት ራቅ ብለ ሰንብታል። ምክንያቱም ምን ነበር? ያው ከጉዳት ጋር በተያያዘ ሙሉ አቅሜን መጠቀም አልቻልኩ። አሁን በሙሉ ጤንነት እገኛለሁ፣ ወደዛ እየመጣሁ ነው። ቡድናችሁ ዛሬ ማሸነፉን ተከትሎ ሶስተኛ ደረጃ ላይ ተቀምጧልና እቅዳችሁ ምንድን ነው? ያው እቅዳችን ከፊታችን ያሉ ጌሞችን በተሻለ እየተጫወቱ ነው። የቺን ጎል መታሰቢያነቱ ለማን ታበረክታል? ያው ቺን ጎል መታሰቢያነቱ ለእህቶቼና ለወላይታ ዲቻ ደጋፊ እንዲሆናል። ከልብ አመሰግናለሁ። አመሰግናለሁ።